ሰላም እንዴት ናችሁ? ስሜ ዳግም ይባላል። ይሄ የፓይተን ቱቶሪያል ሲሪዝ ፓርት 4 ነው። ይሄን ቪዲዮ ከመጨረሳችሁ በፊት ፓርት 3 እዚህ ጋር ፖፕ ይመጣል፣ ቼክ አድርጉ ወይንም ስክሮል ዳውን አድርጉና ታች ላይ ፓርት 3 ፓርት 2 እና ፓርት 1 ሊንክ አደርግላችኋለሁ። በዚህ ቱቶሪያል ስለ ስትሪንግ፣ ስለ ፊደላት በአማርኛ እና በእንግሊዝኛ ትንሽ ፋን እናደርጋለን። አንዳንድ ፋንክሽኖችን ወይም ሜቶዶችን እንሰራለን። ስለዚህ እንግባ። ኮምፒውተራችሁን ከከፈታችሁ በኋላ አይዲኤልን እንክፈት ወይም አይደል ወይ ላይ እንደነገርኳችሁ ስክሮል ዳውን አድርጋችሁ እንትን ፓርት 1 ፓርት 2 እና ፓርት 3ን አክሰስ ማድረግ ትችላላችሁ። ስለዚህ አይዲኤል ሼል ላይ ፋይል ላይ ትገባላችሁ፣ ኒው ፋይል። ከዛ ወደ ጎን ጫን ትሉትና እንደዚህ እስከሚመጣላችሁ ድረስ ከዛ በኋላ አይዲኤል ሼልን ትከፍታላችሁ። ስለዚህ ሴቭ ታርጉታላችሁ። ዴስክቶፕ ሴቭ አድርጋለሁ strings in python ይላል። ኮድ ከመጀመራችን በፊት አማርኛ ላንጉዌጅ ጫን because most probably እንግሊዘኛ ብቻ ነው መጻፍ የምትችሉት። ስለዚህ ሴቲንግስ ላይ ትገባላችሁ። ከዛ ላንጉዌጅ ኤዲት ላንጉዌጅ and keyboard options የሚለው ላይ ክሊክ ታረጉና አድ ላንጉዌጅ ትላላችሁ። አማርኛ ሰርች ታረጋላችሁ። መጀመሪያ ላይ ይመጣላችኋል። ክሊክ ካደረጋችሁበት በኋላ ኔክስት ትላላችሁ። ከዛ ኢንስቶል ከጫነ በኋላ አምሃሪክ ብሎ እዚህ ጋር ይመጣላችኋል። ከፈለጋችሁ ዊንዶውስ ስፔስ ብላችሁ መቀየር ትችላላችሁ። ስለዚህ በእንግሊዘኛ ምንጽፈው አለ፣ በአማርኛ ምንጽፈው አለ። አሁን ሲምፕሊ እንግሊዘኛ ታርጉትና ፕሪንት እና ኮቴሽን ተጠቀማላችሁ። ስትሪንግ ፕሪንት ማድረግ ከፈለጋችሁ አሁን ዊንዶውስ ስፔስ እላለሁ። ከዛ በኋላ ስሜንን እጽፋለሁ፣ ዳግም ዮሐንስ። ስለዚህ ራን ላይ ትገቡና ራን ሞጁል እንደምታዩት ዳግም ዮሐንስ ብሎ ይጽፋል። የፈለጋችሁትን መጻፍ ትችላላችሁ። አንድ ፊቸር ላሳያችሁ። /n /n ይባላል። ዊንዶውስ ስፔስ ትላላችሁ because ይሄ እንግሊሽ ነው። ስለዚህ /እና n ይሄም ደግሞ ያደርገው ስትሪንጋችሁ ላይ ወይ የጻፋችሁት ላይ አዲስ ላይን ኢንሰርት ያደርጋል። አሁን ሪዛልቱን እንየውና አሸዳችኋለሁ። እንደምታያችሁ እዚህ ጋር ዳግም ዮሐንስ ነው አንድ ላይን ላይ። ይሄ ግን /n ስላደረገ /n ስላደረግንበት አዲስ ላይን ይፈጥራል። ዳግም ይልና ኢንተር ከዛ ዮሐንስ ብሎ ይጽፋል። አሁን ደግሞ ስትፈልጉ ኮድ ታረጉ እንትን እንደዚህ ይሄኛው ግሪን ላይ በራ ይችላል because ፓይቶን የሚያስበው ዳግም የሚለውን ይሄን ስትሪንግ እየጨረሳችሁት ብሎ ነው የሚያስበው። ግን ባክስላሽ አሁንም ባክስላሽ ስትጠቀሙ ጸጥ ብሎ ሬንደር ያደርጋል። ላይክ ሄይ ፓይቶን ይሄኛውን ስትሪንግ ኢግኖር አድርጎ ባክስላሽ ስላደረኩ ኢግኖር ማድረግ ትችላለህ ይላል። ግን ባክስላሹ ከሌለ ሄይ ፓይቶን ያኛውን ስትሪንግ ጨርሶ ብሎ ነው የሚጽፍለት። ስለዚህ ባክስላሽ ነው የምታደርጉት ኤረር ካልፈለጋችሁ ማለት ነው። ለምታያችሁ ጸጥ ብሎ ኮትን ሬንደር ወይንም ጽፎታ። አሁን ደግሞ ዳግም ዮሐንስ የሚለውን ስትሪንግ በቫሪያብል ብናደርገው ሞር አክሴሲቢሊቲ ይኖረናል። ስለዚህ ምንድነው በአማርኛ እንትን ስም እለዋለሁ ኢኳልስ ቱ ትሉትና እንትን እንደገና ከመጻፍ ይልቅ ይሄኛውን ኮፒ ማድረግ ትችላላችሁ። ስለዚህ አሁን ጸጥ ብዬ ስም እንትን የግዴታ ማች ማድረግ አለበት ወይንም ኤረር ይመጣል። እንደምታያችሁ ዳግም ዮሐንስ ብሎ ይጽፋል። ምንም አልቀየረም because already ስም የሚለውን እቺኛዋን ፕሪንት ያደርጋል። አሁን ደግሞ ኮንካተኔሽን ነው ማስረዳችሁ። ሲምፕል ነገር ነው። ምንድነው አንድ ስትሪንግ ወይም አንድ አረፍተ ነገር ወይንም እንትን ሴንቴንስ ከሌላ ሴንቴንስ ወይ ከአረፍተ ነገር ማጋጠም ማለት ነው። ዳግም ዮሐንስ የኔ ወንድም ነው፣ ዳግም ዮሐንስ ለብቻው የኔ ወንድም ለብቻው የሚለውን አርጋችሁ ማጋጠም ትችላላችሁ። ስለዚህ ነው የምትሉት ስም አላ ሲደመር ስፔስ ታርጋላችሁ ወይንም እዚህ ጋር ስፔስ ማድረግ ትችላላችሁ። እዚህ ጋር ስፔስ ማድረግ ጥሩ ነው። የኔ የምትፈልጉት ቃላት ላይ መጣ ይችላል። ፎር ኤግዛምፕል የኔ ለመጻፍ ስል ኔንን ስላጣውት ዲስክሪፕሽን ውስጥ ሊንክ አለ። ይሄ ነው ምንድነው የምትሉት? አሁን እኔ ኔ ነው እዚህ ጋር ነ የሚለው ላይ ኔን ጽፋትና ኮፒ እለዋለሁ። ይሄ ሊንክ ዲስክሪፕሽን ውስጥ አለ። እዚህ ጋር ፔስት ማድረግ ይቻላል። ስለዚህ እንደሚታያችሁ እኔ ወንድም ነው ብዬ ጨርሻለሁ ጽፌ። ለምሳሌ ዳግም ዮሐንስ የኔ ወንድም ነው ይላል። ይሄ ነው ኮንካተኔሽን፣ አንድ አረፍተ ነገር ከሌላ አረፍተ ነገር ጋር ማጋጠም ማለት ነው። አሁን አንዳንድ ቢልት-ኢን ፋንክሽኖችን እንጠቀማለን። አሁን ሲምፕሊ ፋንክሽን ማለት የተጻፈ ነገር ነው፣ ኦሬዲ የተጻፈ ነው። አንድ ነገር ትጠሩና ዶት ብላችሁ ያን ፋንክሽን ጽፉት አንድ ታስክ የምትፈልጉትን ታስክ ያደርግላችኋል ማለት ነው። አሁን አንዳንዶቹ እንትን እንግሊዘኛ ቃላት ላይ ብቻ ነው። ፎር ኤግዛምፕል ዳግም ዮሐንስ አማርኛ ቃል የሎወር ኬስ የለውም የአፐር ኬስም የለውም። ስለዚህ በዚህ ምክንያት በእንግሊዘኛ ነው የምጽፈው። ስለዚህ
በእንግሊዘኛ እጽፈዋለሁ። ስለዚህ አሁን አንዳንድ ፋንክሽኖችን እና ቢልቲን ፋንክሽኖችን አክሰስ ማድረግ ከፈለጋችሁ dir ትሉና አሁን በምን ኮንቴክስት ነው አሁን በስትሪንግ አይደለም የምንማረው በስትሪንግ ኮንቴክስት ነው ፋንክሽኖችን የምንፈልገው ኢንተር እላለሁ ከዛ እንደምታዩት እዚህ ጋር ሎወር የሚባል ፋንክሽን አለ ወይም ሎወር ኬስ ነው የሚያደርገው ከዛ አፐር የሚባልም አለ አሁን ስትፈልጉ ደግሞ ሎወር የሚለውን ፋንክሽን እንዴት ነው የምጠቀመው ካላችሁ ሄልፕ ትሉና str.lower ትላላችሁ እንደምታዩት returns a copy of the string converted to lower case ያ ዳግም የሚባለው አለ ዳግም ዮሐንስ የሚለው string ኮፒ ወይም ይገለብጦና ግን በሎወር ኬስ ሴንቴንስ ያደርጋል ሌላኛው ደግሞ string.upper የሚባል አለ return a copy of the string converted to upper case ስለዚህ እስቲ እንሞክረው ምንድነው የምናደርገው print name.lower እንለዋለን ለምታያችሁ ዳግም ዮሐንስ ሁሉንም እዚህ ጋር d እና y ወደ lower case ያደርጋል አሁን ደግሞ name.upper run ስታደርጉት ሁሉንም አፐር ኬስ ያደርጋል ስለዚህ እነዚህ ሁለቱን ተጠቅማችሁ በጣም ብዙ ነገር አቺቭ ማድረግ ትችላላችሁ ሌሎችም አሉ አሁን ፎር ኤግዛምፕል help ብዬ string.isUpper የሚባል ይቅርታ ቀንፍ እንዳትሰጡት ወይም ኤረር ያመጣባችኋል ስለዚህ help string.isUpper ያለቀንፍ ለምታያችሁ a string is a uppercase if all case characters in string are uppercase and there is at least one case character in the string ስለዚህ ምንድነው ቼክ የሚያደርገው ያን string uppercase ከሆነ ወይም ወደ uppercase የተቀየረውን upper ከሆነ ማወቅ ስትፈልጉ ወይ በtrue እና በfalse ነው የሚሰጣችሁ lower አድርጋችሁ for example ዳግም ዮሐንስ ይሄ ሙሉ lower case ነው ስለዚህ .upper የሚለውን .isUpper ስትጠቀሙ false ነው የሚያመጣው because ያ stringu ሙሉ lower case ነው ግን ይሄ ዳግም ዮሐንስ ሙሉ upper case ስለሆነ .isUpper ስትጠቀሙ true ነው print የሚያደርግላችሁ ስለዚህ በኤግዛምፕል ልስጣችሁ print name.isUpper እላለሁ አን ለምታችሁ false ነው የሚሰጠው because ወደ lower የተቀየረ ስለሆነ ነው አሁን upper ብዬ ኮምቢኔሽንን ማድረግ ትችላላችሁ for example ወደ upper ቀይሮና isUpper የሚለውን መስጠት ይቻላል አሁን true ነው የሚያመጣላችሁ because upper ቀየር ነው መጀመሪያ እስቲ እንለያቸው ይሄኛው ምንድነው የሚያደርገው ያንን ሙሉ upper ይቀይራል ከዛ .isUpper ደግሞ ያን upper የተቀየረውን እስቲ ሁሉም upper ነው ብሎ ይጠይቃል ስለዚህ ሁሉም upper ስለቀየሩ ነው already true ነው የሚያመጣው አሁን ደግሞ በጣም ሲምፕል ኮንሰፕት አለ ሌን ነው ምንድነው ታረጉት ሌን ስለዚህ ሌን ትጽፉና እኔ ስሙን የሚለው ቫሪያብል ነው የማደርገው ሌን ምንድነው የሚያደርገው ሁሉንም ካራክተር ይዞና ክፍተትንም ካውንት ያደርጋል ስለዚህ ዳግም ዮሐንስ ምንድነው ይቆጥራል 1 2 3 4 5 6 7 8 እስከነ ስፔሲንጉ ማለት ነው እንደምታያችሁ 8 ነው print የሚያደርገው because እስከነ ክፍተቱ ሲቆጥሩ 1 2 3 4 5 6 7 8 ብሎ እንደዚህ እንደምታያችሁ 8ን print ያደርጋል አሁንም name የሚለውን ፓስ ማድረግ ትችላላችሁ name የሚለውን አሁን ደግሞ about 1 2 3 4 5 6 7 8 9 10 11 13 14 ይሄው እንደምታዩት 14 ነው print የሚያደርገው አሁን ደግሞ በስኩዌር ብራኬት ስንጠቀም እንደሚያመጣ አሳያችኋለሁ print ትሉና ስም ይሄን ቫሪያብል ከፈልጋችሁ ኮፒ ፔስት ማድረግ ትችላላችሁ እዚህ ጋር ፔስት ከዛ ብራኬት ትሉና ቁጥር ነው ፓሲን ማድረግ ያለባችሁ for example 0 እንደምታያችሁ ዳን ነው print ያደርገው ስለዚህ ይሄን ሙሉ ለማሸዳት ዋይት ቦርድ ላይ ስለሚመች ወደ ዋይት ቦርድ እንግባ እንደምታያችሁ ይሄንን ፕሬዘንቴሽን ጽፌያለሁ ስለዚህ ከብራኬቱን ጀምር ስለዚህ ስም 2 equals to ም ወይም እቺ ጋር ያለችው ም ማለት ነው ምክንያቱ ደግሞ ኮምፒውተር ሲጀምር በ0 ነው 0 1 2 ብሎ ነው እስከመጨረሻው ሌተር ወይ ካራክተር ድረስ ማለት ነው ስለዚህ ስም ምንድነው የሚለው ሁለተኛው ኢንዴክስ እንደምታያችሁ 0 1 ብሎ ሁለተኛው ኢንዴክስ ም ነው ስለዚህ ሁለተኛው ኢንዴክስ ጽፉ ም ነው የሚመጣው አሁን ደግሞ ኢንዴክስ የምትለው ደግሞ like bracket የምትለው ቁጥር ጽፉና ካራክተር ታወጣለች ኢንዴክስ ደግሞ ካራክተር ጽፉና ቁጥሩን ታወጣለች ስለዚህ ዮ የሚለውን ጽፍ ያለው ዳግም ዮ ከዛ
አሁን የምትለው አራተኛው ኢንዴክስ ላይ ናት 0 1 2 3 4 ብሎ ቢካዝ እንትን ስፔስም ይቆጥራል ፓይተን ስፔስም እንደ ካራክተር ብሎ ሶስተኛው ነው ብሎ ሶስተኛው ብሎ ይቆጥራል። አሁን እንደምትለው ደግሞ አራተኛው ናት 0 1 2 3 ብሎ አራተኛው አራት ነው። ሌንግዝ ደግሞ ያለየው ነገር ከአንድ ነው የሚጀምረው ዳ 1 ግ 2 ብሎ ነው የሚጽፈው እስከነ ስፔሱ ማለት ነው። እዚህ በዛ ምክንያት 1 2 3 4 5 6 7 8 ነው የሚጽፈው። ሌን ደግሞ ያንዳንዱን ካራክተር ቆጥሮ እስከ መጨረሻው ድረስ ነው የሚጽፈው። አሁን ይሄ 8ኛው ካራክተር ነው ቢካዝ ዳ 1 ግ 2 3 4 5 6 7 8 ሁሉም ካራክተሮች 8 ናቸው። ስለዚህ ሆፕፉሊ ይሄ ገብታችኋል። አሁን ደግሞ ወደ ኮምፒውተር ነው። ስለዚህ አሁን ደግሞ ኢንዴክስ የሚለውን ስላላሳያችሁ እሱን እንጠቀም። ፕሪንት ሉና ስም ዶት ኢንዴክስ ለዚህ ምንድነው ካራክተር እንጽፋለን። እስቲ እንግሊዘኛ ላይ ስለዚህ አሁን ነው እንፈልገው እሱን ፔስት እናርግና ራን እናርግ። እንደምታያችሁ አራተኛው ነው ብላክቦርድ ላይ እንዳሳያችሁ አራተኛው ነው ቢካዝ ከዚህ 0 እንጀምርና 0 ዳ አይደለም 2 1 ግ አይደለም እያለ እስከሚመጣ ድረስ ኢንዴክሱን የቆጠረ አራትን ይጽፋል ማለት ነው። አሁን ደግሞ አንድ ኤረር ኬስ ወይ አንድ ኬስ ላሳያችሁ። ኤረር የሚመጣበት ምንድነው ፕሪንት ቱና ፕሪንት ስም ካላወቃችሁ ዊንዶውስ ስፔስ ነው የምትጠቀመው እንደዚህ ከእንግሊዘኛና ከአማርኛ የምቀይረው። ፎር ኤግዛምፕል ዳግም ዮሐንስ እነዚህ 7 ካራክተሮች ብቻ ነው ያሉት። አሁን ፎር ኤግዛምፕል እንደምታዩት እዚህ ጋር መ የለም። አሁን እሱን ስትፈልጉ ኤረር ነው የሚመጣው። መ የሚለው እዚህ ጋር ሲፈልግ መ ስለሌለ ም ብቻ ነው ያለው። ስለዚህ መስ የፈለኩ ስለነበር ቼክ ሲያደርገው መስለሌለ ኤረር ነው ትሮ የሚያደርግብኝ። አሁን አንድ የመጨረሻ ፋንክሽን ላሳያችሁ። ሪፕሌስ ነው የሚባለው። በጣም ከዚህ ሁሉ በጣም ደስ የሚለው ፋንክሽን ነው ማለት ሪፕሌስ ትሉና ሁለት ነገር ነው የምትሰጡት። ሪፕሌስ ስሙን እንደሚነግረው አንድ ሙሉ ቃል ተሰጡትና በሌላ ቃል ይቀይራል። ፎር ኤግዛምፕል ዳግም ሚሎንን ወደ ናታን የሚለው ላይ መቀየር እችላለሁ። ከዛ ፕሪንት ብዬ ስም ዘርቤ ፕሪንት ማድረግ እችላለሁ። በቃ ይሄኛውን ላጥፋት። ከዛ ነው የሚመጣብኝ። ራን ላድርገው። ለምታዩችሁ ናታን ዮሐንስ ብሎ ፕሪንት ያደርጋል ቢካዝ ሪፕሌስ አረግ ነው። ዳግም የሚለውን ይፈልግና ካገኘው በኋላ ያጠፋውና በናታን ሪፕሌስ ያደርጋል። ስለዚህ ይሄ ቪዲዮ እንደዚህ አልቋል። ግን ከመጨረሻ በፊት ፓይተን ሪኮሜንድ የሚደረገው እንግሊዘኛ ለቻለ ሰው ነው። ላይክ እንግሊሽ የሚችል ሰው አሜሪካን በሙሉ ፓይተን መጻፍ ይችላል። ግን ቻይና፣ ጃፓን፣ ፍራንስ፣ ስፓኒሽ ብዙዎቹ ሰዎች በእኛውን ከእንግሊዘኛ ወደ የራሳቸው ቋንቋ አድርጋሉ። አሁን እናንተ እኔን ትንሽ ሞራል ከሰጣችሁኝ የምችለውን ያህል ፋንክሽኖች እነዚህ ፋንክሽኖችን በአማርኛ ቀይሬ ቢልቲን ፋንክሽኖችን ፓኬጅ ለመስራት እሞክራለሁ። ስለዚህ እንደዛ ከፈለጋችሁ ላይክ አድርጉ፣ ሰብስክራይብ አድርጉ። ጥያቄ ካላችሁ ኮሜንት አድርጉ። የኔን ቻናል ማየት ሰው ካለና ይሄን የሚፈልግ የኔ ኮንቴንት የሚፈልግ ከሆነ ሼር አድርጉ። ተማሩ።